ሰላም ውድ የኢሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬው የኬሚስትሪ ትምህርታችን የምናየው ግሬድ 12 ኬሚስትሪ ዩኒት 2 ሪቪው ኤክሰርሳይዝ አንሰር ፓርት 3 ወይም ክፍል 3 ይሆናል ማለት ነው። በዛሬ ለሰናችን ቶታሊ ከኩዌስችን ነምበር 31 እስከ ኩዌስችን ነምበር 37 ያሉትን አብረን እናያለን። የቀሩትን ደግሞ በሌላ የትምህርት ቪዲዮ እየላችሁ ይቀርባሉ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። እነዚህ ጥያቄዎች ትንሽ ለየት ያሉ ጥያቄዎች ናቸው። በርከት ያለ ጊዜ ስለሚወስዱ አብረን እስቲ እንመለከታቸው። ኩዌስችን 31 A 0.01 molar butanoic acid solution is 3.9% dissociated at 298 Kelvin. Calculate the dissociation constant of value of the butanoic acid ነው የሚለን። እዚህ ላይ የተሰጠን ፐርሰንት አዮናይዜሽን አለን። ፐርሰንት አዮናይዜሽን ኤንድ ኦልሶ ዋት ኢኒሻል ኮንሰንትሬሽን የተጠየቅነው ዲሶሲዬሽን ኮንስታንት ኦፍ አሲድ ነው ማለት ነው። ይህንን እንዴት ነው የምትሰሩት? በመጀመሪያ ቡታኖይክ አሲድ ኮንሰንትሬሽን ኦፍ ቡታኖይክ አሲድ የሱ ኢኒሻል ኮንሰንትሬሽኑ ተሰጥቶናል 0.01 ሞላር ነው። and also percentage ionization of butanoic acid የቡታኖይክ አሲድ percentage ionization 3.9% ነው። and also dissociation constant የተጠየቅነው ነው ማለት ነው። የአሲዱ dissociation constant ተጠይቀና ማለት ነው። ይህንን ለመስራት ምንድነው ማድረግ ያለብን? assume butanoic acid dissolve with water በወተር ዲዞልቭ በምታደርጉበት ጊዜ የምታገኙት ምንድነው? ቡታኖይት አዮን አለ ካታዮንና ሃይድሮኒየም አዮኑን አናዮንና ሃይድሮኒየም አዮኑን ፎርም ያደርጋል። ሶ ኢኒሻሊ 0.01 ሞላር ኮንሰንትሬሽን ኑሮት የወተር ኮንሰንትሬሽን ያው ኮንስታንት ስለሆነ እነዚህ ኢኒሻሊ 0 ይኖራቸዋል። ይሄኛው ቡታኔት ለማለት ነው። ቺኔቱ ቡታኔት ማለት ነው CH3 CH2 COO- ለማለት ነው። ኮንጁጌት ቤዙ ለማለት ነው። ስለዚህ ይሄኛው በማይነስ ኤክስ ዲክሪስ ሲያደርግ እነዚህኞቹ በኤክስ አማውንት ይጨምራሉ። ይሄ 0.01 ማይነስ ኤክስ በኤክስ ኢንክሪዝ ያደርጋል። አሁን ያስፈላጊ አይደለም እና እዚህ ላይ የኤክስ ቫልዩ አዮናይዝድ ስፒሺስ የሆነው እነዚህኞቹ ቫልዩዎች አሉ የኤክስ ቫልዩ ብለን እንጠራቸው። ስለዚህ ፐርሰንት አዮናይዜሽን ማለት አዮናይዜሽን ብለን የምንጠራው ምን ማለት ነው? ኮንሰንትሬሽን ኦፍ አዮናይዝድ ስፒሺስ ዋን ኦፍ ዘም ካሏችሁ አንዱን ብቻ ለምሳሌ ኤክስ ቫልዩ ይባላል ማለት ነው። ኤክስ ቫልዩ ዲቫይድ ባይ ዋት ኢኒሻል ኮንሰንትሬሽን መልቲፕላይ ባይ 100 ስታደርጉ የምታገኙት ማለት ነው። ኦቨር 100 ብላችሁ የምታገኙት ፐርሰንት አዮናይዜሽን ይባላል። ስለዚህ እዚህ ላይ 3.9% which is equal to x times what 100 ብታደርጉ that divided by initial concentration given ነው 0.01 ሞላር ተሰጥቷቸዋል። ስለዚህ x ማግኘት ትችላላችሁ። x ይሄ ፐርሰንት ነው። ፐርሰንት በፐርሰንት ማጥፋት ትችላላችሁ። x which is equal to ምን ይሆናል? የኤክስን ቫልዩ ስትፈልጉ እዚች ላይ 3.9 times to the power of -4 ይመጣ ማለት ነው። ስለዚህ ይሄ ኮንሰንትሬሽን ኦፍ አዮናይዝድ ስፒሺስ ዋን ኦፍ ዘም አት ኢኩሊብሪየም ነው። ስለዚህ ዲሶሲዬሽን ኮንስታንት KA ብለን ደግሞ የምንጠራው ኤክስ ስኩዌር ዲቫይደድ ባይ ኢኒሻል ኮንሰንትሬሽን ማይነስ ኤክስ ነው። ስለዚህ KA which is equal to የኤክስ ዋጋ ስላገኛችሁ 3.9 times to the power of -4 the whole square divided by initial concentration minus x ማለት percentage ionization ከ5 በታይ ስለሆነ አፕሮክሲሜት ማድረግ ትችላላችሁ። ዛት ሚንስ 0.01 ማለት ነው። ስለዚህ KA ቫልዩ ስንት ይመጣ ማለት ነው? KA ቫልዩ which is equal to 3.9 times to the power of -4 the whole square divided by 0.01 ይመጣ ማለት ነው። ይህ ማለት በአነጋገር 1.51 times to the power of -5 ይሆናል ማለት ነው። ሶ መልሳችን እንደዚህ መስራት ትችላላችሁ። ሁልጊዜም ፐርሰንት አዮናይዜሽን እና ኢኒሻል ኮንሰንትሬሽን ከተሰጣችሁ ፐርሰንት አዮናይዜሽን ኤንድ
ኢኒሻል ኮንሰንትሬሽን ከተሰጣችሁ Ka ለማግኘት የምታደርጉት percent ionization which is equal to x times 100 ብላችሁ ዲቫይድ ባይ ኢኒሻል ኮንሰንትሬሽን ከዛ የኤክስን ዋጋ ማግኘት ነው። ኤክስ ዋጋ ካገኛችሁ በኋላ x ስኩዌር ኦቨር ኢኒሻል ኮንሰንትሬሽን K ዋጋ ነው ማለት ነው። question 32 what is common ion effect? common ion effect ምን ማለት ነው? give an example of a salt that can decrease the ionization of hydrochloric acid in the solution የሚለን explain the ionization of a weak acid suppressed by the presence of its conjugate base. The common ion effect is the shifting in equilibrium caused by what? The addition of a compound having an ion in a common with what? Dissolved substance. common ion ሲባል ከስሙ እንደምታውቁ common ion ለምሳሌ አሲድ ወይም ቤዝ በወተር ዲዞልቭ በምታደርጉበት ጊዜ አዮናይዜሽን በሚያካሄድበት ጊዜ ሌላ ሰብስታንስ አድ ብታደርጉ ግን ያ ሰብስታንስ እናንተ አዮናይዝድ ከምታደርጉት አሲድ አዮን ጋር ኮመን የሆነ አዮን ሊኖረው ይችላል ማለት ነው። ስለዚህ the presence of what? common ion ብዙ ጊዜ ምንድነው? it is the shifting equilibrium caused by what? the addition of compound having an ion in common with what? dissolved substance. ስለዚህ the presence of common ion suppressed the ionization of weak acid or weak base. ስለዚህ የዊክ አሲዱን ወይም የዊክ ቤዙን አዮናይዜሽን ምን ያደርጋል ማለት ነው? ዲክሪዝ ያደርጋል ወይም ሰፕረስ ያደርጋል ማለት ነው። እዚህ ላይ በደንብ ማየት ያለብን ሃይድሮፍሎሪክ አሲድ dissolved with water give us hydronium ion plus fluorine minus. Here addition of sodium fluoride will shift the equilibrium to the left because what? the addition of fluorine minus. እዚህ ላይ ሊቻትለር ፕሪንሲፕልን አፕላይድ በማድረግ ስለዚህ ሶዲየም ፍሎራይድ ምንድነው ሪሊዝ የሚያደርገው? ሶዲየም ፕላስ አዮን ኤንድ ክሎሪን ማይነስ ነው። ፍሎሪን ማይነስ ማለት ነው። ስለዚህ ይሄ ፍሎሪን ማይነሱ ከፍሎሪን አዮን ጋር ኮመን ነው ማለት ነው። ከአሲዱ ካለው ፍሎሪን አዮን ጋር ከሶዲየም ያገኛችሁት ፍሎሪን ሁለቱ ኮመን ናቸው። ስለዚህ አዲሽን ኦፍ ፍሎሪን ወይም ሶዲየም ፍሎራይድ ኢኩሊብሪየሙ ወደ ሌፍት እንዲመለስ ያደርገዋል። ብዙ ጊዜ ሊቻትለር ፕሪንሲፕል ላይ ስታስታውሱ ምን ነበር የምናደርገው? ለምሳሌ እዚህ ላይ የሆነ ነገር አድ ስታደርጉ ፍሎሪን አድ ስታደርጉ የፍሎሪን ኮንሰንትሬሽን ስለሚጨምር ፍሎሪን ኮንሰንትሬሽን ከፍተኛ ስለሚሆን ከሃይድሮኒየም አዮን ጋር ሪአክሽን ይሰራና ኢኩሊብሪየሙ ወደ ሌፍት ይመለሳል ማለት ነው። ስለዚህ ዲሶሉሽን ኦፍ ሃይድሮፍሎሪክ አሲድ ዲክሪዝ ያደርግና ወይም ሰፕረስድ ይሆንና ማን ይጨምራል ማለት ነው? ፎርሜሽኑ አዮናይዝድ ከሚሆን ይልቅ ራስ ፎርም ይሆናል ማለት ነው። So the addition of sodium fluoride will shift the equilibrium to the left because of what? The addition of fluorine, which is already involved in the equilibrium reaction. So a solution of hydrofluoric acid and sodium fluoride is less in acidic than a solution of hydrofluoric alone. ለምሳሌ ሶዲየም ፍሎራይዱን አድ ካደረጋችሁ በኋላ የምታገኙት ሶሉሽን መጀመሪያ ከነበረው ከሃይድሮፍሎሪክ አሲድ የተሻለ ቤዚክ ነው የሚሆነው። ምክንያቱም አድ ያደረጋችሁት ባይ ኔቸር ቤዚክ ሳልት ነው ማለት ነው። ስለዚህ ይህን ነገሮችን ነው። ሌላኛው ጥያቄ ምንድነው? ኤክስፕሌን እዚህ ላይ በደንብ ማየት ያለብን give an example of salt that can decrease the ionization of hydrochloric acid in the solution. Any salt that contains chloride ion can decrease the ionization of hydrochloric acid. ማንኛውም ክሎሪን የያዘ ሳልት አድ በምታደርጉበት ጊዜ የክሎሪን አዮኑ ከፍተኛ ከመሆኑ የተነሳ ሃይድሮክሎሪክ አሲድ አዮናይዝድ የመሆን መጠኑ ይቀንሳል ማለት ነው። ስለዚህ ላይ ተወስዱ an example of common ion can be observed when gaseous hydrochloric acid is passed through a sodium chloride. ለምሳሌ ሶዲየም ክሎራይድን ለምሳሌ አድ ብታደርጉበት ሃይድሮክሎሪክ አሲድ ላይ ምን ያደርጋል ማለት ነው? there is a formation of large amount of sodium chloride precipitate due to what? the excess chloride ion. ስለዚህ ክሎራይድ አዮኑ በጣም በጨመረ ቁጥር ሃይድሮክሎሪክ አሲድ አዮናይዝድ የመሆን መጠኑ ይቀንሳል ማለት ነው። ይህን አይነት ነው ኮመን አዮን ብለን የምንጠራው። ሶ the ionization of strong base weak acid የፈለጋችሁትን የአሲድ ወይም የቤዝን አዮናይዜሽን ዲክሪዝ የሚያደርገው ምንድነው? ኮመን አዮን በመጨመራችን ምክንያት ማለት ነው። ስለዚህ ይሄ ነገር ነው። question number 33 describe the effect on pH increase, decrease or no change that results from what? each of the following addition. እስቲ ከሚከተሉ ጥያቄዎችን በማየት pH ይጨምራል ወይስ ይቀንሳል እያላችሁ ትመልሳላችሁ ማለት ነው። ኤ ላይ ሶዲየም ፎርሜት additional sodium formate to the solution of formic acid
ያላችሁ ምንድነው ሶዲየም ፎርሜት ከፎርሚክ አሲድ ላይ አድ በምታደርጉበት ጊዜ ፒኤች ይጨምራል ወይስ ይቀንሳል ነው ጥያቄው። ይህን ስመልሱ ባይ ኔቸር ሶዲየም ፎርሜት ብለን የምንጠራው it is a salt formed from what weak acid formic acid and a base strong base sodium hydroxide። ስለዚህ salt of strong base and weak acid by nature basic ነው። ስለዚህ ሶዲየም ፎርሜት ቤዚክ ሳልት ነው። ይህንን ቤዚክ ሳልት ከዊክ አሲድ ፎርሚክ አሲድ ጋር ሶዲየም ፎርሜት ቤዚክ ሳልት ነዋል ከዊክ አሲድ እና ከስትሮንግ ቤዝ ስለተሰራ ይህንን ቤዚክ ሳልት ዊክ አሲድ ፎርሚክ አሲድ ላይ አድ በምታደርጉበት ጊዜ ፒኤቹ ምን ያደርጋል ማለት ነው ይቀንሳል። ሁልጊዜም አሲድ ላይ ቤዝ ሲጨምሩ ፒኤች ዲክሪዝ ማለት ኢንክሪዝ ያደርጋል። የመጀመሪያው ኢንክሪዝ ያደርጋል። አሲድ ላይ ቤዝ ሲጨምሩ ፒኤቹ ምን ያደርጋል ማለት ነው ኢንክሪዝ ያደርጋል። ስለዚህ the addition of sodium formate in the acid of formic acid pH increase ያደርጋል because አድ የተደረገው ሰብስታንስ ቤዚክ ስለሆነ ሶዲየም ፎርሜት ቤዚክ ነው። ስለዚህ ይሄ ኢንክሪዝ ነው መልሱ ማለት ነው። ቢ አሞኒየም ፐርክሎሬት ብለን የምንጠራው ራሱን ብቻ እንውሰድ። አሲዲክ ነው ወይስ ቤዚክ ነው የሚለውን ነገር መለየት አለባችሁ። አሞኒየም ፐርክሎሬት ማለት አሞኒያ ከሚባል ዊክ ቤዝ እና ፐርክሎሪክ አሲድ ከሚባል ስትሮንግ አሲድ የተፈጠረ ሳልት ነው። ይህ ሳልት ደግሞ ባይ ኔቸር ኢት ኢዝ አሲዲክ ሳልት። ስለዚህ ይህንን አሲዲክ ሳልት ዊክ ቤዝ ከሆነው ጋር አሞኒያ ላይ አድ በምታደርጉበት ጊዜ ፒኤች ዲክሪዝ ያደርጋል። ሁልጊዜም ቤዚክ ሶሉሽን ላይ አሲድ መጨመር ወይንም ኤኒ ሶሉሽን ላይ አሲድ መጨመር ፒኤች ዲክሪዝ ያደርጋል። ቢኮዝ ፒኤች ኦፍ አሲድ ኦልዌይስ ሌስ ዛን 7 ነው ማለት ነው። እና እዚህ ላይ የአሞኒያ ፒኤች አፍተር ዘ አዲሽን ኦፍ አሞኒየም ፐርክሎሬት ፒኤቹ ዲክሪዝ ያደርጋል ማለት ነው። ኤ ላይ ኢንክሪዝ ነው፣ ቢ ላይ ዲክሪዝ ነው ማለት ነው። ሲ ፖታሽየም ብሮማይድ ቱ ዘ ሶሉሽን ኦፍ ፖታሽየም ናይትራይት። ፖታሽየም ናይትራይት ብለን የምንጠራው ስላይትሊ ቤዚክ ሳልት ነው። ምክንያቱም ፖታሽየም ናይትራይት ማለት የተፈጠረው ከምንድን ነው? አንደኛ ከፖታሽየም ሃይድሮክሳይድ ስትሮንግ ቤዝ እና ከዊክ አሲድ ናይትረስ አሲድ ነው። ስለዚህ ይሄ ሳልት ይሄ ስትሮንግ ፕላስ ዊክ ስለሆነ የጠንካራውን ባህሪ ስለሚይዝ ኢዝ ስላይትሊ ምንድነው ማለት ነው ቤዚክ ነው ማለት ነው። ሶ ስላይትሊ ቤዚክ ስለሆነ ይሄ ስላይትሊ ቤዚክ የሆነ ሶሉሽን ላይ ፖታሽየም ብሮማይድን አድ በምታደርጉበት ጊዜ ፒኤቹ ምን ይሆናል ነው የሚለው። ራሱ ፖታሽየም ብሮማይድ ምን አይነት ሳልት ነው መመልከት እንችላለን። ፖታሽየም ብሮማይድ ከፖታሽየም ሃይድሮክሳይድ እና ከሃይድሮብሮሚክ አሲድ የተፈጠረ ሳልት ነው። ሃይድሮብሮሚክ አሲድ ስትሮንግ አሲድ ነው። ፖታሽየም ሃይድሮክሳይድ ስትሮንግ ቤዝ ነው። ስለዚህ ሳልት ኦፍ ስትሮንግ አሲድ ኤንድ ስትሮንግ ቤዝ ኢዝ ኒውትራል ነው ማለት ነው። ስለዚህ ፖታሽየም ብሮማይድ ኒውትራል ሳልት ነው። ይሄን ኒውትራል ሳልት ቤዚክ ከሆነ ሶሉሽን ላይ አድ በምታደርጉበት ጊዜ ፒኤች ቼንጅ አይኖረውም። ዜር ኢዝ ኖ ፒኤች ቼንጅ ማለት ነው። ዲ ሃይድሮክሎሪክ አሲድ ስትሮንግ አሲድ ቱ ዘ ሶሉሽን ኦፍ ሶዲየም አሴቴት። ሶዲየም አሴቴት ብለን የምንጠራው ሶዲየም አሴቴት ማለት ስላይትሊ ቤዚክ ሳልት ነው። ምክንያቱም ከአሴቲክ አሲድ ዊክ አሲድ ሉክ ሶዲየም አሴቴት ብለን የምንጠራው ይሄ ማለት ነው። ከስትሮንግ ቤዝ ሶዲየም ሃይድሮክሳይድ ከዊክ አሲድ አሴቲክ አሲድ የተፈጠረ ነው። ስለዚህ ከሁለቱ ስለተፈጠረ ምንድን ነው የሚያደርገው? ባይ ኔቸር ኢት ኢዝ ቤዚክ ሳልት ነው። እዚህ ቤዚክ ሳልት ላይ ሃይድሮክሎሪክ አሲድ ስትሮንግ አሲዱን አድ በምናደርግበት ጊዜ ፒኤቹ ምን ይሆናል ነው የሚለው። ሁልጊዜ ቤዚክ ሶሉሽን ላይ አሲድ በጨመራችሁ ቁጥር ፒኤች ዲክሪዝ ያደርጋል። ስለዚህ መልሱ ፒኤች ዲክሪዝ ብላችሁ የምትመልሱ ማለት ነው። እና እነዚህኛው ጥያቄ በዚህ አይነት መንገድ ሰርተና ማለት ነው። እዚች ላይ ነገር ነው ሰድ ሃይድሮክሎሪክ አሲድ አን አሲድ ዛት ኢንክሪዝ ዘ ኮንሰንትሬሽን ኦፍ ሃይድሮጅን አየን when added to the solution of sodium acetate። ሃይድሮክሎሪክ አሲድ ለምሳሌ ሶዲየም አሴቴት ላይ አድ በምታደርጉበት ጊዜ some of the acetate ion will be what consumed by hydrochloric acid. So this is result in the formation of acetic acid. So the presence of acetic acid and the consumption of acetate ion result in
lower pH እዚህ ላይ በደንብ ማየት ያለባችሁ ማንኛውም ቤዚክ ሶሉሽን ላይ ሊሆን ይችላል ማንኛውም ሶሉሽን ላይ አሲድ በሚጨምሩበት ጊዜ pH ዲክሪዝ ነው የሚያደርገው በተለይ ኮመን አየን ከሆነ ማለት ነው ዲክሪዝ ያደርጋል ማለት ነው። question 34 explain why a mixture of hydrochloric acid and potassium chloride does not function as a buffer whereas a mixture of acetic acid and sodium acetate can form what buffer ስለዚህ የዚህኛው ጥያቄ በምን አይነት መልክ መረዳት እንችላለን? ጥያቄው የሚለው ምንድነው? a mixture of hydrochloric acid and potassium chloride ይሄ ማለት ነው እና a mixture of acetic acid and sodium acetate ሁለቱን እንድናወዳደር የፈለገው ይሄኛው is not buffer ይለናል። ምክንያቱ ለምንድን ነው ጥያቄው? but this one is buffer solution እዚህ ላይ buffer solution ፎርም የሚደረገው በሁለት አይነት መንገድ ነው። አንደኛ ኦርዲነሪ ዴፊኒሽን ሲወስዱ buffer solution a solution can resist changing in pH ነው when small amount of strong acid or strong base added ነው። ይህ buffer solution ደግሞ ምን አይነት ሶሉሽን ነው ከተባላችሁ buffer solution is a mixture of weak acid and its salt or what weak base and its salt weak acid እና የራሳቸው ሳልት አለም ደግሞ weak base እና የራሱ ሳልት ከሆነ buffer solution ይባላል። ሌላኛው ደግሞ a mixture of small amount of strong acid and large amount of weak base የዊክ ቤዝ እና ስሞል አማውንት ኦፍ ስትሮንግ አሲድ ማለት የስትሮንጉ አማውንቱ ትንሽ አድርጋችሁ የዊኩን ደግሞ አማውንቱን ከፍተኛ ካደረጋችሁት የሚፈጠር ሶሉሽን አለ ሚክስቸር አለ። ሌላኛው ቪዲዮ ላይ ፕሪፓሬሽን ኦፍ በፈር ሶሉሽን የሚለው ቪዲዮ ላይ በደንብ አድርጋችሁ ማየት ትችላላችሁ። ስለዚህ ዋናው ነገር ግን የመጀመሪያው ላይ የምትወስዱት ሃይድሮክሎሪክ አሲድ ስትሮንግ አሲድ ነው። ፖታሺየም ክሎራይድ ደግሞ ሳልት ኦፍ ሃይድሮክሎሪክ አሲድ ነው። ዋናው ነገር salt of strong acid ወይም ሚክስቸር ኦፍ strong acid and its salt cannot form buffer solution but acetic acid weak acid ነው። እንደያ ደግሞ ሶዲየም አሴቴት salt of weak acid ነው። ስለዚህ ይሄኛው acetic acid እና ሶዲየም አሴቴት buffer solution ይሰራሉ። ለምን weak acid and its salt ስለሚሆን ማለት ነው። question 35 calculate the pH of the buffer system made up of 0.15 molar ammonia and 0.35 molar ammonium chloride ይህን ጥያቄ ተመልከቱት። 0.15 molar ammonia ተሰጥቷቸዋል weak base and its salt 0.35 molar ammonium chloride ስለዚህ መልሱን አብረን እንሰራለን። kb አለን by the way kb of ammonia 1.8 ነው 1.8 times the power minus 5 ነው። እስቲ አብረን እንመልከት። concentration of ammonia it is weak base you have ስንት የአሞኒያ concentration 0.15 molar ነው and also concentration of ammonium chloride you have 0.35 molar ሰጥቷቸዋል። ጥያቄው pH ምን ያክል ነው? ይሄኛው by the way አሞኒያ ማለት weak base ማለት ነው። ስለዚህ kb of ammonia ከቴብል ላይ መመልከት ይችላልላችሁ 1.8 times the power of minus 5 ነው 1.8 times the power of minus 5 ይሆናል ማለት ነው። ወደ pH ስራ ሲገቡ ሁልጊዜም በፈር ሶሉሽን ላይ ሲሰሩ pOH ቤዚክ ከሆነ ማለት ነው which is equal to pKb plus log of conjugate acid that means acid from salt ማለት ነው divided by what a weak base NH3 እንደዚህ ነው ተጠቀሙት። እዚህ ላይ የምታደርጉት concentration of NH4 plus from salt የመጣችው ናት። ይሄ ደግሞ አሞኒያ ነው። pKb ማለት ደግሞ negative log of kb ማለት ነው። negative log of kb ማለት pKb ነው። ለምሳሌ negative log በምታስቀምጡበት ጊዜ 4.74 ታገኛላችሁ። ስለዚህ pOH which is equal to 4.74 that means negative log of kb ማለት ነው plus what log of
0.35 divided by 0.15 ይመጣ ማለት ነው። Finally POH which is equal to 4.74 plus log of 0.35 divided by 0.15 ይሄ ስታቃልሉ የምታገኙት ስንት ይመጣ ማለት ነው? 5.108 ይመጣ ማለት ነው። በነገር PHን ለመስራት ስትፈልጉ ደግሞ 14 minus POH ይሆናል ማለት ነው። so PH is equal to 14 minus 5.108 ነው። ይህ ማለት ደግሞ 8.89 ይመጣል ማለት ነው። so that's this one. The pH of sodium acetate in acetic acid, sodium acetate and acetic acid buffer is 4.5. Calculate the ratio of acetic acid per what? Acetic acid and acetate ion. ስለዚህ ይሄን ጥያቄ አብረን እንደዚህ ሰጣችሁ pH ሰጣችሁ የተጠየቃችሁት ኮንሰንትሬሽን ነው። አሴቲክ አሲድ ራሱ pH ቫልዩ አለው ማለት ነው፣ K ቫልዩ አለው። እስቲ አብረን እንመልከት። የዚህን ጥያቄ መስሰሩ given የተሰጣችሁ pH of a buffer you have 4.5 ተሰጥቶናል። የተጠየቅነው ደግሞ ምንድነው? concentration ratio of a concentration that means CH3COOH per what? CH3COO minus ነው። ይህን ለመስራት የሄንደርሰን አስለባች ኢኩዌሽን መጠቀም ነው። pH which is equal to pKa plus log of conjugate base CH3COO minus divided by CH3COOH ትላላችሁ። ከዛ በኋላ pK ማለት Ka acetic acid የአሴቲክ አሲድ Ka 1.8 times the power of -5 ነው። ይሄን ኔጌቲቭ ሎግ ስታደርጉ 4.74 ይመጣላችኋል pKa ማለት ነው። ስለዚህ pH is equal to 4.74 plus log of conjugate base CH3CO minus divided by the acid CH3COOH ነው ማለት ነው። Finally, then pH is equal to 4.5 which is equal to 4.74 this pKa ማለት ነው log of CH3COO minus divided by CH3COOH ይሆናል ማለት ነው። ይሄን ወደ ዜሮ ያሬንጅ ስታደርጉት ስንት ይመጣል? ኔጌቲቭ 0.24 which is equal to log of CH3COO minus divided by CH3COOH ይመጣል። this is base 10 ነው። so concentration of CH3COO minus per concentration of CH3COOH which is equal to ማለት log of A in base B log of A which is equal to what 10 the power of minus 0.24 ይመጣላችኋል። ይህ ማለት ደግሞ 1.73 እንደማለት ነው። but ይሄንን ሪቨርስ ታደርጉ CH3COOH divided by CH3COO minus የተጠየቅነው ይሄ ስለሆነ ሬሽዮ እንደዚህ የተጠየቅነው it is 1/1.73 ይመጣላችኋል። ይህ ማለት ደግሞ 0.58 ነው ማለት ነው። ሶ መልሳችን ይሄን ይመስላል። Okay, question number 37. A buffer is prepared by adding 20 gram of acetic acid and 20 gram of sodium acetate to enough water to form 2 liter of solution. A buffer is prepared by adding 20 gram of acetic acid and 20 gram of what? Sodium acetate. ስለዚህ የኛው ጥያቄ ምኑን ነው የምንፈልገው ማለት ነው? pH ነው የምንፈልገው። ብዙ አይነት ጥያቄዎች ናቸው የምንጠይቀው። determine the pH of the buffer። ሌላው ደግሞ ሪአክሽኖች ናቸው የሚጠይቀው ማለት ነው። እስቲ አብረን እንመልከት። እዚህ ላይ እንዴት ነው የምናደርገው?
የዚህኛው ጥያቄ ሲሰሩ ስለዚህ እንዴት ነው የምናደርገው? A buffer is prepared by adding 20 gram of acetic acid and 20 gram of sodium acetate to enough water to form a 2 liter of solution ነው። A determines the pH of the buffer. B writes the complete ionic equation for the reactions that occur when a few drops of hydrochloric acid are added to buffer ነው የሚባል። እስቲ አብረን እንመልከት። ጊቭን ተሰጥቶናል። ጊቭኑ ምንድነው? ማስ ኦፍ አሴቲክ አሲድ which is equal to 20 gram ነው። እንደያ ደግሞ ማስ ኦፍ ሶዲየም አሴቴት you have 20 ግራም ሰጥቶናል። ሶ ይሄን ወደ ሞል መቀየር አለብን ኮንሰንትሬሽን ለማግኘት። ስለዚህ ሞሉ ምን ያክል ነው? ሞል ኦፍ አሴቲክ አሲድ እና ሞል ኦፍ ሶዲየም አሴቴት መፈለግ ትችላላችሁ። ኢኳል ቮሊዩም ነው ያለው። ቮሊዩሙን አለመጠቀም ትችላላችሁ። ስለዚህ ቀጥታ ኢኳል ቮሊዩም ስላላቸው ኮንሰንትሬሽን ለመፈለግ ሞል ካገኛችሁ ዛትስ ኢነፍ። ስለዚህ 20 ግራም ዲቫይድ ባይ ሞላር ማስ 60 ግራም ነው። ይሄ 0.33 ይመጣላችኋል። ይሄን ደግሞ 20 ግራም ዲቫይድ ባይ ዋት 82 ነው። ይሄ ደግሞ 0.165 ይመጣላችኋል። ፋይናሊ pH መስራት ትችላላችሁ። pH which is equal to pKa plus what log of conjugate base CH3COO minus divided by what CH3COOH ይሆናል። ኮንጁጌት ቤዝ ማለት ይሄኛው ኮንጁጌት ቤዝ ነው የምንጠራው። ከሳልቱ የምታገኙ 0.15 ነው። ኮንጁጌት አሲድ ደግሞ አሲዱ ራሱ ደግሞ 0.33 ነው ማለት። ይሄን መተካት እንችላለን። አሴቲክ አሲድ ፒኬው ይታወቃል። ሶ pH is equal to pK ስንት ነው? 4.74 ነው ፕላስ log of concentration of conjugate base 0.165 that divided by concentration of acetic acid ይህን ስታካፍሉ pH is equal to 4.6 ይመጣላቸው ማለት ነው። ይሄ መጀመሪያ ጥያቄ ነው። ወደ ሁለተኛው ሲገቡ ቢ ላይ ደግሞ የምታዩት ምንድነው? write the complete ionic equation for the reactions that occur when a few drops of hydrochloric acid are added to a buffer። ስለዚህ በፈራችን ምን ይዟል? ከዛ አድ የምናደርገው ደግሞ ሃይድሮክሎሪክ አሲድ ነው እና ሪአክሽኑን ጻፉት ነው የሚለን። ይህን ስጽፉ እንዴት ነው ሃይድሮክሎሪክ አሲድ አድ በምታደርጉበት ጊዜ በመጀመሪያ ሜክስቸራችን ምን ይዟል? በፈር ብለን የጠራ ነው ምንም የያዘ ነው። ይሄ በፈራችን የያዘው አንደኛ አሴቲክ አሲድ ነው። አሴቲክ አሲድ አዮናይዝድ በሚሆንበት ጊዜ CH3COO ማይነስ እና ሃይድሮጅን ፕላስ አየን አለው። እንዲሁም ደግሞ ሳልት አለው ሶዲየም አሴቴት አለ። ይሄ ሶዲየም አሴቴት ደግሞ ሶዲየም ፕላስ አየን እና አሴቴት አየን አለው ማለት ነው። ስለዚህ ሜክስቸራችን በመጀመሪያ without the addition of any base ምን ይዟ ማለት ነው? CH3COO ማይነስ ፕላስ ሌላ ምን አለው ማለት ነው? ሃይድሮጅን ፕላስ አዮን ፕላስ ሌላ ምን አለን? ሶዲየም ፕላስ አዮን። እነዚህ ነገሮች አሉት። ሶ እዚህ ላይ ደግሞ አሲድ አድ በምታደርጉበት ጊዜ ምንድነው አሲድ የምንጨምረው? ሃይድሮክሎሪክ አሲድ ነው። ስለዚህ ሃይድሮክሎሪክ አሲድ አድ ስታደርጉ ደግሞ ከሃይድሮክሎሪክ አሲድ የምታገኙት ተጨማሪ ነገር ሃይድሮክሎሪክ አሲድ ማለት ሃይድሮጅን ፕላስ አዮን እና ክሎሪን ነው ያለው። ሶ እዚህ ላይ ክሎሪን ማይነስ ስላላችሁ ለምን ሃይድሮጅን ፕላስ አዮን እና ከአሲዱ ሃይድሮክሎሪክ አሲድ ሁለት ኮመን ስለሆኑ ሶ ጊቭ አስ ምን ይሰጠናል? ይሄ አሴቲክ አሲድ CH3COOHን ፕላስ ምን ይኖራል? ሌላ ሶዲየም ፕላስ አዮን ፕላስ ክሎሪን ማይነስ አዮን ይሆናል ማለት ነው። ሶ ኮምፕሌት ሪአክሽን ውስጥ ታስቀምጡት CH3COO ማይነስ ፕላስ ዋት ሶዲየም ፕላስ አዮን ፕላስ ሃይድሮጅን ፕላስ አዮን ጊቫስ ይሆናል ማለት ነው። አሴቲክ አሲድ ይፈጠራል ፕላስ ሶዲየም ፕላስ አዮን ፕላስ ክሎሪን ማይነስ አዮን። ይሄ ነው ኢኩዌሽኑ። ሌላኛው ጥያቄ ሲ ሪአክሽኑን በዚህ አይነት መልክ ማስቀመጥም ይቻላል። the chemical reaction after the addition of hydrochloric acid is a buffer you have this one። ይሄን ሪአክሽን መጻፍ ትችላላችሁ፣ ግን አይናይዝ ስታደርጉት ስፕሊት ማድረግ ትችላላችሁ። ሶሉሽናችን ይሄ ምን ይዟል? በውስጡ CH3COO ማይነስ ሶዲየም ፕላስ አዮን አለው ማለት ነው። ይሄ ደግሞ ሃይድሮጅን ፕላስ አዮን እና ምን አለው ማለት ነው? ክሎሪን ማይነስ አለው ማለት ነው። ፋይናሊ ምን ይፈጠራል?
አሴቲክ አሲድ CH3 COOH እና ሶዲየም ፕላስ አዮን ፋይናሊ ማን አለ ለብቻው ክሎሪን ማይነስ አዮን ዛትስ ክሎሪን ማይነስ አዮን ቦዝ ሳይድ ሰምታይምስ ዛትስ ስፔክታተር አዮን እና ካንስል ኢች አዘር ማለት ትችላላችሁ። ሶ ፋይናል ሪአክሽናችሁ ይሄን ማስቀመጥ ትችላላችሁ ማለት ነው። Question 37C. Write the complete ionic equation for the reactions that occur when a few drops of potassium hydroxide solution are added to buffer solution. ፖታሽየም ሃይድሮክሳይድ አድ በምታደርጉበት ጊዜ ነው የሚለኝ ጥያቄ። በመጀመሪያ ሶሉሽናችን ምን ይዟል ማለት ነው? አሴቴት አዮን ፕላስ ፖታሽየም ሃይድሮክሳይድ ነው ሃይድሮጅን ፕላስ አዮን ፕላስ ምን አለ ማለት ነው? ሌላ አሁን ተጨማሪ ሰብስታንስ ያለው ፖታሽየም ሃይድሮክሳይድ ፕላስ ሚነራል OH ማይነስ ዚስ ቤዙ ማለት ነው። ፋይናሊ ምን ይፈጠራል? ሃይድሮጅን ፕላስ አዮን እና OH ማይነስ አዮን ወተርን ፎርም ያደርጋሉ። ዛት ሚንስ ወተር ይኖራል ማለት ነው። ሶ ፕላስ የፖታሽየም አዮኑ ከአሴቲክ አዮኑ ጋር ይፈጥራል ማለት ነው። CH3 COO ኬን ፎርም ያደርጋል ማለት ነው። ሶ ኮምፕሊት ሪአክሽኑ ይሄን ይመስላል። CH3 COO ማይነስ ፕላስ ፖታሽየም ሃይድሮክሳይድ ፕላስ ሃይድሮጅን ፕላስ አዮን የሚፈጠረው CH3 COO K ፕላስ ወተር የሆነ ማለት ነው። እንዳርገን መመለስ እንችላለን። እዚህ ላይ በተለየ መልክ ይሄኛው ሃይድሮጅን ፕላስ አዮን እና ይሄኛው እንደ አሴቲክ አሲድ ማሰብ ትችላላችሁ። ያ ማለት እንዴት ማየት ትችላላችሁ መሰላችሁ? CH3 COOH ፕላስ ፖታሽየም ሃይድሮክሳይድ እንደዚህ ማስቀመጥ ትችላላችሁ። ጊቫስ ማለት ትችላላችሁ ማለት ነው። CH3 COO ማይነስ ፕላስ ወተር ፕላስ ሶዲየም ፖታሽየም እንደዚህ ማስቀመጥ ይቻላል ማለት ነው። ስፕሊስ አድርገው በዚህ አይነት መልኩ ማየት ትችላላችሁ። ስለዚህ ሁለቱም አንድ አይነት መልስ ናቸው ማለት ነው። ሶ መልሱ ይሄን ይመስላል። ኦኬ ከኩዌስችን ነምበር 38 በኋላ ያሉትን ታይትሬሽን እና እነዚህ የተቀሩትን ጥያቄዎችን በቀጣይ የትምህርት ቪዲዮ ይዤላችሁ እቀርባለሁ። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ።